ተማሪዎች እንዴት ናችሁ? አሁን ደግሞ ስለ ትራፔዚየም ስፋት ወይም area of trapezium ነው የምንማረው። እና ፎርሙላ አለው፣ ነገር ግን ፎርሙላው እንዴት እንደመጣ ነው በዚህ ቪዲዮ የምንነጋገረው ማለት ነው። እንግዲህ trapezium quadrilateral ነው ወይም ጎነ አራት ነው። ግን ለየት የሚያደርገው ነገር ምንድን ነው? ሁለቱ ጎኖቹ እነዚህ ተቃራኒ ጎኖቹ TU ወይም parallel ናቸው። መቼም ቢሆን አይገናኙም። አለተም ይሄንን እንደዚህ አርገን بنቀጥለው ይሄንን እስከመጨረሻው بنቀጥለው እነዚህ ሁለት ጎኖች መቼም ቢሆን አይገናኙም። ስለዚህ parallel መሆናቸውን ለማሳየት እነዚህን ቀስቶች እናስቀምጣለን ማለት ነው። ስለዚህ እነዚህ ሁለት ጎኖች parallel በመሆናቸው ይሄ ቅርጽ ይሄ ጎነ አራት ቅርጽ ወይም ይሄ quadrilateral trapezium በመባል ይታወቃል። አሁን እንግዲህ የሱን area ማግኘት ነው የፈለግነው። ከዚህ እስከዚህ ያለው ጎን 6 ዩኒቶች ነው። እንግዲህ ዩኒቱ ምን እንደሆነ አልታወቀም፣ ሴንቲሜትር ይሁን ኢንች ይሁን ምን ይሁን፣ ግን ከዚህ እስከዚህ ያለው ርቀት 6 ዩኒት ነው። የዚችኛው ጎን ደግሞ አነስ ያለችዋ ናቲዩ የሆነችዋ ጎን ደግሞ 4 ዩኒት ነው። ከዛ ደግሞ የዚህ trapezium ቁመት ማለትም ከዚህ እስከዚህ እስከታች ያለው ቁመት 3 ዩኒት ነው። እንግዲህ አሁን ይሄንን መረጃ ሰጥተውናል። አሁን እንግዲህ 6 ጊዜ 3 ብንል ኖሮ 6 ጊዜ 3 6 ጊዜ 3 ብንል ምን የማንን ኤሪያ ነበር የሚሰጠን? ይሄ 6 ጊዜ 3 የተባለው የማንን ኤሪያ ማለትም ይሄ ሲባዛ በዚህ የማንን ኤሪያ ነው የሚሰጠን? የሬክታንግል የአንድ የሬክታንግልን ስፋት ወይም ኤሪያ ነው አይደል የሚሰጠን? ማለትም ርዝመቱ 6 የሆነና ቁመቱ 3 የሆነ ማለትም እንደዚህ አይነት። አያችሁ እንደዚህ አይነት ሬክታንግል ቢሆን ኖሮ ኤሪያው 6 ጊዜ 3 ይሆን ነበር የዚህ ሬክታንግል ኤሪያ። አሁን ደግሞ የዚህን ሬክታንግል ኤሪያ ብናየውስ ማለትም ቺት ውስጥ ያለችውን ሬክታንግል እንግዲህ ማለትም ኤሪያዋ በወይን ጸጅ ላድርገው ወይም በቀይ ላድርገው ኤሪያዋ 4 ጊዜ 3 የሆነችዋ ሬክታንግል ደግሞ የትኛዋ ናት? እቺኛዋ ናት አይደለ? ኤሪያዋ 4 ሲባዛ በ3 4 ሲባዛ በ3 የሆነችዋ ሬክታንግል ደግሞ እቺኛዋ ናት። አሁን የትራፒዚየሙን ኤሪያ ብንፈልግ የትራፒዚየሙ ማለት ይሄ በጥቁሩን ማለት ነው የጥቁሩን በፊት ያየነውን ቅርጽ ማለት ነው የሱን ኤሪያ ብንፈልግ ከዚህና ከዚህ ልክ መሃል ላይ ቢሆንስ? ከዚህ ከትልቁ ሬክታንግልና ከትንሹ ሬክታንግል መሃል ያለ ኤሪያ ቢሆን ቢኖረውስ? አሁን እኮ ይሄንን ትንሿን ሬክታንግል ይዋት። ከዛ ከትንሿ ሬክታንግል ተነስቶ ይህ ትራፒዚየም በዚህ በኩል የትልቁን የተረፈውን የትልቁን ሬክታንግል እዚህ ጋር እንግዲህ የትልቁ ሬክታንግል የተረፈው አለ አይደል? ከዚህ ከትንሿ ትራያንግል ተርፎ ትልቁ ትራያንግል ውስጥ ያለ አንድ በግራ በኩል የሚገኝ ቦታ አለ አይደል? የሱን ግማሽ ይወስዳል። ምኑ? ይሄ ትራፒዚየም። ይሄ ትራፒዚየም የዚህን ቀሪ ቦታ ከትልቁ ላይ ትንሹ ሲቀነስ የዚህን ቀሪ ቦታ ግማሽ ይወስደዋል። የትኛው ነው ግማሹ? ይሄ። አያችሁት አይደለ? እንግዲህ ከዚህ ትልቁ ሬክታንግል ላይ ትንሹ ሬክታንግል ሲቀነስ እነዚህ ሁለት ቦታዎች ይቀራሉ፣ ይሄና ይሄ። ትራፒዚየማችን ይሄ ትራፒዚየማችን ከመጀመሪያው ትርፍ ቦታ ላይ ግማሹን ወሰደ አይደለ? ያው በግሬ ቀባሁት የተወሰደውን የትራፒዚየማችን የወሰደውን ቦታ። በቀኝ በኩልም እንደዚሁ ይሄንን ቦታ ይወስደዋል። አያችሁ የወሰደውን ቦታ። ከዚህኛው ቀሪ ቦታ ደግሞ ትራፒዚየማችን የግማሹን ይወስዳል ማለት ነው። ስለዚህ ይሄ ማለት ምን ማለት ነው?
ትራፒዚየማችን ከትልቁ ኤሪያና ከትንሹ ኤሪያ መሃል ላይ ይገኛል ማለት ነው። ምክንያቱም ቀሪ ቦታውን ግማሽ ግማሽ እየወሰደ ስለሄደ ማለት ነው። የቀሪ ቦታዎቹን ግማሽ ስለወሰደ ማለት ነው። ስለዚህ የነዚህ ሁለቱ ኤሪያዎች ግማሽ ላይ ያለው ቦታ ምንድን ነው የሚባለው? ያው አቨሬጅ ማለት አይደለም ወይም አማካይ ማለት አይደለም። ስለዚህ የነዚህን አቨሬጅ ነው የምንወስደው ማለት ነው። ስለዚህ የትራፒዚየማችንን ትራፒዚየማችን ምንድን ነው ማለት ነው? የትራፒዚየማችን ዚየማችን ኤሪያ 6 ሲባዛ በ3 6 ሲባዛ በ3 ሲደመር 4 ሲባዛ በ3 ሲካፈል ለሁለት። ይሄ ማለት አማካዩ ልክ መሃላቸው ያለው ዋጋ ማለት ነው። ማለትም የትልቁ ሬክታንግል አረንጓዴ ሬክታንግል ኤሪያ ያው 6 ጊዜ 3 ሲደመር የትንሹ ሬክታንግል ኤሪያ ማለትም 4 ጊዜ 3 4 ጊዜ 3 ሲካፈል ሁለቱን ደመረን ለሁለት ሲካፈል ለሁለት ስናደርግ ማለት ነው። ስለዚህ ይሄ የትራፒዚየም ኤሪያ ነው ማለት ነው። ወይም ደግሞ 3 ዋንቺ 3 የተባለችዋ ከ6 ጋራ ተባስታለች ከ3 ጋራም ተባስታለች ማለት ከ4 ጋራም ተባስታለች። ስለዚህ ልናስወጣት እንችላለን አይደለ? እንደዚህ ልናደርጋት እንችላለን። 3ን አስወጥተን ከዛ 6 ናት አይደል የምትቀረን? 6 ሲደመር 4 አድርገን ከዛ ሁሉንም ሲካፈል ለሁለት ማድረግም እንችላለን። ያው አንድ አይነት መልስ ነው የሚሰጠን። እስቲ አንድ አይነት መልስ መሆኑን እንይ። 6 ጊዜ 3 18 ነው። 18 ሲደመር 12 ሲካፈል ለሁለት ይሄ ስንት ይሆናል ማለት ነው? 18 ሲደመር 12 30 30 ሲካፈል ለሁለት 15 ከዛ ደግሞ ወደ ሁለተኛው ስንመጣ 6 ሲደመር 4 ስንት ነው? 10 ነው። 10 ሲባዛ በ3 ሲካፈል ለሁለት ይሆናል። ይሄ ማለት 5 5 ጊዜ 3 15 ስለዚህ ያው ነው ማለት ነው። አሁን ወይ እዚ ተጣበቅኩኩ። አሁን ምንድነው ከዚህ ፎርሙላ ልናወጣ እንችላለን? ለማንኛውም ትራፒዚየም ኤሪያውን ስንፈልግ ግማሽ እናደርግና እንግዲህ ለማንኛውም የትራፒዚየም ኤሪያ ግማሽ እናደርግና ከዛ ቤዝ 1 ሲደመር ቤዝ 2 ከዛ በእንደገና በቁመቱ ወይም በሃይቱ ማባዛት። ገብቷችኋል አይደለ? ቤዝ 1 ይሄኛው፣ ቤዝ 2 እቺ አጭሯ፣ ሁለቱን እንደምርና በግማሽ ማባዛትና በቁመቷ ወይም በሃይት በትራፒዚየሙ ሃይት ወይም በቁመቱ ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል፣ ሁሉም እኩል ናቸው። ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል፣ በተሰጠን ሃይት ማባዛት። ስለዚህ የትራፒዚየም ፎርሙላ ይሄንን ይመስላል ማለት ነው። የትራፒዚየም ኤሪያ ወይም ስፋት ፎርሙላ ይሄንን ይመስላል።